ሃሌሉያ! ጌታ ይችላል። ሰላም ይሆናል። ታሪካችሁ ይቀየራል። መርገም ይሰበራል። አሮጌ ይነሳል። አዲስ ክብር ያገኝሻል። እስቲ ሁላችን እጆቻችን እንደዚህ እናደርግና እንጸልይ። ጎንበዝ እንበል። መላ ኮረሲነትክ መመሰብለ ኮረሲነትክ መመሰ ኮረሲነትክ ማላሮሲነትክ መመሰብለ ኮረሲነትክ ፓፓሰብለ ኮረሲነትክ ጸልያችሁ የመጣችሁ እንደ ድንገት የመጣችሁ አስባችሁ የመጣችሁ ሳታስቡ እዚህ ቦታ ተቀመጣችሁ ሁላችሁ ብትሆንም ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁላችን ጎንበዝ እንበል እንጸልያለን። ሃሌሉያ! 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 ሰው ሁሉ ጌታን ይባርካል። ሰው ሁሉ ጌታን ያመሰግናል። ሁሉ ሰው ጌታን ያመሰግናል። ያጫታ ኮረሰና ተከማ ማሳ ኮረሰና ተከማ ሃሌሉያ! ሜላቻታ ኮረሰና ተከማ ሁሉ ሰው እስቲ ጌታን ይባርካል። ኢየሱስ ጌታ ነው። ጉባኤ ሁሉ እስቲ ጌታን ኢየሱስ ጌታ ነው። ምስጋና የምሰዋ እሱ ያከብረኛል። ምስጋና የምሰዋ እሱ ያከብረኛል። ምስጋና የምሰዋ እሱ ያከብረኛል። ኢየሱስ ጌታ ነው። ጌታ ይችላል። ስሜ ይባረክ። ታላቅነት ተባረክ። በጌታ በኢየሱስ ስም አባቴ እግዚአብሔር ሆይ ጊዜውን ሰዓት ሁሉ አንተ ተቆጣጠር። ጊዜውን ሰዓት ሁሉ አንተ ተቆጣጠር። የዚህ ጉባኤ ጥያቄ ባንተ ይመለስ። እንደመጡ ማንም አይመለስ። ክንድ ባህር ያገኛል። በኢየሱስም ይሄን ሰዓት ሁሉ አንተ ሰጥቻለሁ። የተኛውን ጨለማ ገዢ ሁሉ ጸጥ ይበል። ሃሌሉያ! ለብዙዎቻችሁ የሰራዊት ጌታ እግዚአብሔር ዛሬ በዚህ ማታ መልካም ያደርግላችኋል። የማይጠፋ ጉዳይ ያገኛችኋል። ደግሞ ስማችሁ ሙሉ ይታደሳል። እኔ ምንድን ነው ማየው? በምስጋና ውስጥ ለብዙ ሰዎች የሞተባቸው ነገር ሁሉ ሕይወት ሲያገኝ ነው ማየው። ተስፋ ቆርጦ ያሉ ሰዎች ተስፋቸው ይመለሳል። አይሆን የተባለ አዋጅ ሁሉ ይቀየራል። የተኛው ጨለማ ሁሉ ይመታል። ዛሬ ማታ የሚመታ አውሬ አለ ይመታል። የሚመለስ ክብር አለ ይመለሳል። ወደ እጃችሁ የሚገባ ደስታ አለ ይሆንላችኋል። የማይጠፋ የእግዚአብሔር ክንድ ያገኛችሁ። እስቲ አንድ እጆቻችሁን ከፍ አድርጉና አባቱ ሆይ ስለሰማኝ አመሰግናለሁ ብለሽ አንድ ድገም እስቲ። አባቱ ሆይ ስለሰማኝ አመሰግናለሁ። አንድ ድገም እስቲ። አባቱ ሆይ ስለሰማኝ አመሰግናለሁ። ስለሰማኝ ስሜ ይባረክ። አሜን። የዚህ ጉባኤ ጥያቄ ባንተ ይመለስ። ይሄኛው መርገም ይሰራል። አሜን። ሐዘን ሁሉ ይነሳ። አሜን። እንደመጡ አይመለሱ። አሜን። ኢየሱስ ስም ሆኖላችኋል። አሜን። በጌታ በኢየሱስ ስም አሜን። ሃሌሉያ! ለጌታ ስም በደንብ ክብር አምጡ። ሳንዴ አሜን ነው። ታሪካችሁ ይቀየራል። ዛሬ የሰራዊት ጌታ እግዚአብሔር በዚህ ማታ ለብዙዎቻችሁ መልካም ያደርጋል። በቃልም ነፃ በመውጣትም በትንቢትም በፈውስም ጌታ እግዚአብሔር ይጎበኛችኋል። እርግጠኛ ሆኜ የማወራው ነገር ቢኖር ዛሬ ማንም የማን አጃቢ አይደለም። ዛሬ ለሁላችሁ የሆነ ጉዳይ ይሆናል። ያስረሳችኋል፣ ያስረሳሻል፣ የእግዚአብሔር ክብር ያገኝሻል። ሃሌሉያ! እጅሽ እንደዚህ ብታደርግ አንድ ትንቢት እናገራለሁ። እንደዚህ ብታደርግ እጅሽን፣ ሁለት እጅሽን ወደፊት ዘርግና በጎን ያለው ሰው ነካ አድርግና ቀስ ብለ አሁን የግል ነገር ማሰብ አይፈቀድም በል። አሁን የዚህ ጉዳይ ተብሎ ምንም አሁን ከዚህ በኋላ እንኳን በጌታ ሐሳብ ላይ አስተያየት መስጠትም አይቻልም። አሁን ህይወትሽን፣ ኑሮሽን፣ ነፍስሽን፣ እቅድሽን፣ ትዳርሽን፣ የተኛው ጉዳይሽን ዋናው እንደዚህ አርገስት። ኢየሱስ ጌታ ነው። ምን ማለትሽ ነው? እኔ አልችልም፣ አንተ ትችላለህ። እኔ ደካማ ነኝ፣ አንተ ብርቱ ነህ። በእጄ ምንም የለም፣ በእጄ ሁሉ አለ። ነገሬ ባንተ ያማረ ይሆናል። የተኛው አሮጌ መዝገብ ይገለበጥና
አዲስ ህይወት ያገኛችኋል። ታሪካችሁ ሙሉ ይቀየር በኢየሱስ ስም ይሆንላችኋል። እስቲ ሆነ ለምሳሌ ኢየሱስ ጌታ ነው። ጌታ ድንቅ ያደርጋል። ከዚህ ልክ ከዚህ ማይክሮሰከንድ ጀምሮ አምልኮ እስኪሚያልቅ ድረስ ዛሬ ቀንድ የለን ኮስተር ቢሆን ማገለግላችሁ ታሪካችሁ ይቀየራል። ግን በጣም ዝግጁ ናችሁ? ዝግጁ ናችሁ? አሁን እኔ ስናገር እግዚአብሔር ከኔ ጋር እንደምሰራ ታምናላችሁ? ቃሉ እንዲህ ይላል፣ ኤልያስ እንደኛ ሰው ምን ነበር? ኤልያስ እንደኛ ሰው ነበር። እኔም እንደናንተ ሆነ ሰው ላይ አሁን ግን እንደዚህ ጉባኤ እግዚአብሔር ይናገራል። የመጀመሪያ ዛሬ እንዲህ ብዬ ነው ቃል የማወጣው፣ በሕይወት እያለክ ተስፋ የቆረጥኩ አንተ ራስ በሕይወት እያለክ ለምስጋና ትቆማለህ። አሜን አትይማ? በሕይወት ያለሽ ኦሶ በጌታ ስም ያለሽው አንቺ ራስሽ፣ አንቺ ሞተሽ ልጆችሽ አይደለም፣ አንተ ጠፍተህ ቤተሰቦችሽ አይደለም። በሕይወት ያለ ያዘንከው አንተ ነህ ራስህ። ገና ልክ ኖርማል በሕይወት ያለክ ለምስጋና አበቃለሁ። ተዋረድኩ፣ ጠፋው፣ ከሰርኩ፣ እንደዚህ ሆንኩ፣ ምን አይነት ከዚህ ሕይወት ያልከው አንተ ራስህ እዛ ቦታ ላይ አንተም ራስ ሰዎች መጥቶ ማንም እነተም የእግዚአብሔር ጉብኝት ወደ ቤቱ መጥቷል። የእግዚአብሔር ጉብኝት ወደ ቤቱ እኔን ጉዳይ በቤትሽ ያደርጋለሁ። ኢየሱስ ጌታ ነው። አንድ ቃል አነባለሁ። ከማርያምና ከይቷ ከማርታ መንደር ከቢታንያ የሆነ አላዛር የሚባል ሰው ታሞ ነበረ። ማርያም ጌታን ሽቶ ቀበቹ እግሩን በጸጉሯ ያበሰቹ ነበረ። ወንድሙም አላዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብሎ ወደ እርሱ ላኩ። ኢየሱስን ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከበር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስ ጌታ ነው። ትንቢት የምናገረው ማን ነው? በሳቱ ኢየሱስ ነው የምናገረው። እነ ማርታ በጣም የምትወደው ወንድማችን ታሞ ተኝቷል። ቶሎ ድረስ ብሎ ለሱ ይልካሉ። እሱ ከሰማ በኋላ እንዲህ አለ፣ የእግዚአብሔር ክብር እንዲገለጥ ነው እንጂ አይሞትም አለ። ባዩ ማን ነው? ምን አለ? አይሞትም ነው ያለው። ኢየሱስ ጌታ ነው። ዘርግ እስቲ እጅሽን። አይሞትም፣ አይበላሽም፣ በዛው አይቀርም። ሕይወት አለው። ክብርሽ ይመለሳል። ደስታችሁ ሙሉ ይሆናል። የእግዚአብሔር ክብር ያገኝሻል። አዲስ ጉዳይ ይሆንልሻል። ኢየሱስ ጌታ ነው። ምን አለ እሱ? አይሞትም አለ። ሲጀመር ኢየሱስን ያውቃሉ፣ ጸጋውን ያውቃሉ። በእሱ ደስተኞች ናቸው እነ ማርታና እነ ማርያም። ከዛ በፊት እነ ማርታ ከኢየሱስ ጋር እጅግ በጣም ክሎዝ የሆነ ሪሌሽንሺፕ አላቸው። ቤተሰብ ነው፣ ዘመድ ነው፣ እዛ ቤት ይገናኛል። አንዳንዴ ቁርስ ምሳም ይላል ብዬ አስባለሁ፣ ይገናኛለሁ። እንደ ድንገት ኢየሱስ ከዛ ቤት ወጥቶ የሆነ ሀገር ሄደው እያለ ወንድማቸው ታሞ ተኝቷል። ብቸግራቸው እነሱ እንዲህ አለ፣ ሰውን ልኳል ወደ እሱ፣ የምትወደው ወንድማችን ታሞ ተኝቷል፣ ናና ቃል አውጣ፣ ናና እጅ ጫን፣ ናና ጸልይ ብሎ ሰው ላኩ። እሱ ሩቅ ቦታ ሆኖ አሁንማ ዛሬ መሄድ አልችልም፣ ግን ቃል አውጣለሁ አለ። ግን ቃል አውጣለሁ። እሺ አውጣ። እሺ እርግጠኛ ሆጄ የማወራው ነገር ቢኖር ይሄ ሕመም አለው ሊገላው አይደለም አለ፣ ይልቁንስ የእግዚአብሔር ክብር እንዲገለጥ ነው፣ ይልቁንስ በእሱ ምክንያት ወንጌል እንዲሰበክ ነው እንጂ ለሞት አይደለም አለ።
ኢየሱስ ጌታ ነው። ይልቁንስ የእግዚአብሔር ክብር እንዲገለጥ ነው እንጂ በዛ ቦታ ላይ ወንጌል እንዲሰበክ ነው እንጂ ሰው ሁሉ ጦሶ እንዲናው እንጂ አላዛር አይሞትም ማለት ከዛ እናው እሺ ብሎ መጣና ለነማርታ እንዲላል ሄጀ ነበርኩ ወደ ነብይ ጋር ነብይ ምን አለ አይሞትም ብሎ አለ በቃ አይሞትም አለ በሳቱ ማነው በሱ ጸጋ ጥያቄ የላቸውም ጸጋውን የተማመናሉ ያቃሉ በጣም ደሰዎች ናቸውና ይሄን ትንቢት ከሰሙ በኋላ ደስ አላቸው አላዛር ምንም ቢያመው ማለት ነው ውስጣቸው ምን ነው የሚያቀው አይሞትም ነው አይሞትም ነው በማተማም ነው በነብዩ በኢየሱስ ተማምኖ ነው ትንቢቱን ያስተውሳሉ በሽታው ከጥሏል ትንቢቱን ያስተውሳሉ በሽታው ከጥሏል እንዴ ቁርስ ማይበላም ቁርስ አይበላ አቆም እኮ ምን ሆኖ ኢየሱስ ምሳስ አራም ሰዓት ነው ማለት ሰውነቱ እንደዛ ነው በቃይል የሆነ ነው እንዴ የሆነ ነው እንዴ ቃል አለኩ ትንብት አለኩ ጌታ እንዴ ብሏል አራ አይሆንም ይያሉ ትንብቱን ያስተዋሱ ቃሉ እየሰሙ ይያዩ ይያዩ ሞት ሞት እስከሚሞት ድረስ ግን ይሞት ብሎ አስባ ያቀው ነቢያችን ጠንካራ ነቢ ነው ከአፉ የወጣው ነገር ይሆናል ነው ልክ ኢየሱስ ማነው ቃሉን ሲያወጣ አላዛር አልተፈወሰ ግን ትንቢት መጥቷል ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው በነቢዩ ችግር አለ እንዳይባል ነቢዩ ነቢዩ ነው እንግዲህ ኢየሱስ ነው ከሱ ምን ችግር ይገኛል ነቀፈታ የለው አይደክመው አይሰለቸው ጧትም ከሰዓትም ማታም ቀን ኢየሱስ ነው ይህ ጠንካራው ኢየሱስ ትንቢት ተናግሯል እነ ማርታ ያቃሉ ጻቀውን ያቃሉ ሰው የፈለገው ይበል እነ ማርታ የሚያቀው ምንድነው ጽድት ያለ ነቢ ቢኖር ብሎ ያስቀምጡ ነው ይሄ ጽድት ያለው ነቢ ተናግሮ አልተፈወሰ ትንብቱ ያለ ምግቡን አቁሞ ትንብቱ ያለ በሽታ ቀጠ ትንብቱ ያለ ሞተ ትንብቱ ያለ ተቀበረ በዛ ውስጥ በሀገሩ ውስጥ ማለት ነው በቃ ኢየሱስ ኮ እንዲ አለ ሲባል ጌታ የሚያቁ ጌታ የሚያቁ ጌታ የማያቁ አይዛቦች ቤተሰብ ዘረ ሁሉ ሰማ ነው ናው አው እስቲ እና ያለ የሚሉ ሰዎች አሉ እስቲ እና ያለ እናንተ ቃል አውጣት ላላችሁ መች ተፈወሰ ይሄው ባዶ ትምት ይሄ ትምት መቼም አይሰራም ይሄው መቼ ሆነ እነሱ አረባክ ዝምብ አንቺ አታውቂም እንዴ ምንድነው ማቀው ትንቢቱ የተናገረው ኢየሱስ ነው እሺ እና ያለ እና ያለ እያሉ ማለት ነው ሞት አሁን አፋጥ አሁን አፈር አሁን ተስፋ ቆረጠ ጸጋውን ያቃለው ትንቢቱ ዘምቷል ግን ደክሟል ኢየሱስ ላይ ማነሱ ሲናገር ደስታዮች አይደለም እንደ ወንድማችን ይሞት እንጂ በሱ ላይ ክፉ አትናገር ይላሉ ግን ልባቸው ቆስሏል ሞራላቸው ወርቋል በለቅሶ ቤት እንዳጋጣሚ ብርጭቆ ቢወርቅ ራሱ ኢየሱስ እንዳይልም ማለት ነው ምን ሰራ ኢየሱስ ምን ሰራ የሚሉ የሚያላግጡ ሰዎች እዛ ውስጥ አሉ ለቅሶም ለቅሶ ሆኗል ትንቢቱ አለመፈጸሙ ችግር ሆኗል ኢየሱስ ጌታ ነው ኢየሱስ ጌታ ነው ቆይቶ ቆይቶ አየሩን ቀስቅሶ እዛ ባለበት ቦታ ሆኖ እሱ እስቲ ለማንኛውም ዛሬ እዛ ቤት እንሂድ ይላል ያዞ ሲመጡ የነ ማርታ ቤት ሰፊ ነው ገና ከቤት እንደዚህ ሲያዩ ማለት ነው ገና ላፍቶ ጀምሮ ምመጣ ሰው ይታያል አንዱ ብሩጫ መጣ እንጂ የእናንተ ነቢ ድፍረቱ ያው ገና እየመጣ ነው ከዛ እነ ማርታ ያለቅሳሉ ያነባሉ ይኸው መጣ ማለት ነው እንደሱ እንዲህ አለው ወንድማችን ቢሞት እንኳን አንተ ለእኛ መልካም ነህ ብሎ ለቅሶን አቋርጦ ወደ እሱ ሮጡ እሱ ሊቀበሉ መቶ እንግዲህ አሁንም ማለት ነው እንዲህ ይላል ወይኔ አንተ እኮ በሰዓቱ ከኛ ጋር አንነበርክም እንጂ አንተ ከኛ ጋር ብትኖር ወንድማችን አይሞትም ነበር አልተከራከሩም አልተናደዱም ተስፋ አልቆረጡ አሁንም ክፉ ላለመናገር ሌላ ጉዳይ ሲያሻሻሉ እኮ ነው አሻሽሉ እንደዚህ ይላል ዝም ብለህ አንተ ተናገረ ይኸው መቼ ሆነ አዋረድከኝ ከዛሬ ጀምሮ እኔ አንተን አልከተልም ብሎ ባካል አደረጉ ተስፋ አልቆረጡ የሚያላግጡ ሰዎች እዛ ጋር ያለው ወንድም ሰማያት የሞተው ወንድሜ ነው ወንድምሽ ነው ወንድሜ ይሙት እንጂ ለኔ እሱ አሁንም አምላኬ ነው
يموت وندم يسكتانا انا كوسوكو ميكتل وندم ديفا وسوى دلل وندم بموت ميكتل علو وندم بموت سنبينا كزامتو انجيل علو انت كنيا غير انبرك انجي انت بيتاچن انبرك انجي انت زي بتو نورو وندم ماچ يموت نبر كذا قسب لو انجيل عطار قسب لو مات عايزوش አታልክሽ አታልክሽ ቆይ አትይ አታልክሽ አንቺ እኔ ቆይ ባለፈው እንዲህ አልኩሽ ምን ነበር የእግዚአብሔር ክብር ታያለሽ የሚያምንብኝ ቢሞት እንኳን ያው ይሆናል አንቺ ብቻ አታልክሽ አልኩሽ ኢየሱስ ጌታ ነው የሚያምንብኝ ቢሞት እንኳን ያው ይሆናል ጌታ መልካም ነው አይዞሽ ያለኩ አይዞሽ አይዞሽ እሺ አይዞሽ አይዞሽ በቃ ይሄ ጉዳይ ኮኒኮ ባለፈው ቢሻለው ክብር እንደገለጥ ነው ወንጌል እንደሰበክ ነው ይሄ ለውርደት አይደለም ወንድምሽ እኮ ይላል ሞት እኮ ምን ችግር አለ ይነሳላ አሜን አትማ ሞት የሰሙ ይነሳል እኮ እስቲ የኔ ነገር ይነሳ ደስ ቢቆይም ይነሳ ደስ ቢሄድም ይመጣል ደስ አለ ኢየሱስ ጌታ ነው ከዛ በጣም ያው ታቃላች ኢየሱስ ሁሉን ቻይ ሁሉ የምችል ሁሉ የሚያደርግ ጠንካራው ልክ ይሷ ስታለቅስ እሱም አለቀሰ ከሰው ጋር አይዞሽ እሺ አይዞሽ አይዞሽ ያለ ከዛ ስም ወደ ቤት ሲገባ አንዳንዱ ይላል እህ እኮ ነው ነብዩ እህ ምን ብሎ ነበር ይፈወስ ይኸው ያሁን ነብዩ ይኸው ያሁን ነብዩ ጌታ መልካም ነው ትሽከፋርገ እኔ ዛሬ የምጸልየው አንድ ነገር አለ የእግዚአብሔር ጽድት ካለው ነብይ ጽድት ያለው ድምጽ በራሳችሁ ሰምታችሁ በራእይ አይታችሁ በህልም አይታችሁ የኔ ጉዳይ ቦታ ይዛል ይፈወሳለሁ ይሳካልኛል እያላችሁ የተበላሸባችሁ ነገሮቻችሁ ይዛችሁ ድጋሜ ወደዚህ ቦታ መጣችሁ ሰዎች ስሙኝ የሰራዊት ጌታ እግዚአብሔር ያን የቆየው ትንቢት ዛሬ ማታ ይፈጸማል ያ ባለፈው የወጣው አምና የወጣው ካቻምና የወጣው ከነቢይ እንትና ከሐዋርያ እንትና ከፓስተር እንትና በራእይ ያየሹ የተኛው ህልም ዛሬ ማታ ይሆነ ያገኛል እግዚአብሔር አይጥልሽም አይተውሽም አይጥልሽም አይተውሽም ከሰርኩ አልከሰረሽም ወደኋላ ቀረው አልቀረሽም ከዚህ በኋላ ዋጋ የለሽም ዋጋ አለኝ እሱ ዋጋ አለኝ መሰለ ከዛ እሱ ወደ ቤት ሲገባ አንዱ በጎን ያያል እነሱ በጎን ያያሉ እነሱ ቀስ ብሎ እነሱ ወይኔ መጣ ብሎ አሁንም ሰው ያያየ ጎንበስ ብሎ በጸጉራቸው ልብስ እንዴ ለነሱ የገባው ነገር አለ ያልገባቸው ሰዎች እንዲላሉ እነዚህ ምን መሆናቸው ነው እንደ ያሁን ሴት መች ተፈጸመ ትንብቱ ያሉ ነው መተቆጭ ካለ በኋላ እንዴ ያለ ወዴታ ኖራችሁ የታ ኖራችሁ አለ ያው ተቀበለኩ ስንት ቀን አው አንድ ሁለት ቆጠሩ ሰኞ አንድ ማክሰኞ ሁለት ሮብ ሶስት ሐሙስ ዛሬ አራተኛ ቀን ነው አሉ አራተኛ ቀን አው ከሞተ አው ችግር የለም አለ ሞቶ አልኮ ቆይ አለ እስኪ ወደዛ ቁሰብኝ ና ብሎ ይዞ ይዛለሁ ሲሄዱ ማኖ ብዙ ሰው ነው የሚከተለው አንዳንዱ እያዘነ አንዳንዱ እስቲ ና ያለ እንደው ድፍረቱ ይላል እንደው ድፍረቱ ይያሉ ይዳሉ እዛ ቦታ ሲደርስ ብዙ ሰው አለ አይ የታላ ላዛር እሱ ቆ ተቀበረ ነው እንዴ አ እንዴ አላችሁ እሄን አፈሩን አንሱ አላችሁ አንሱ በሱ ላይ ያስቀመጣችሁ ይሄን ጉዳይ አንሱ ከላይ ከቀነሱ በኋላ ዞር አለ ነሶ ሁሉ ግማሹ ያዘነ ግማሹ ተስፋ ቆርጦ ግማሹ እስቲ እናያለን ብሏል ምንም አልተናገረ ክፉ አልተናገረ ቀና ብሎ አየና አባቱ ሆይ ስለሰማኝ አልተነሳምኩ ከተነሳ በኋላ ቢሆን ማለት ነው መስገና ይገባል ምንም አልተነሳ አሁንም አንዳንዱ ምን ነው የሰማው ምን ነው የሚያወራው ሊያደርግ ያለው ያውቅ ነበርና እስቲ እጅ ከፈርግና ሊያደርግ ያለው ያውቃል በርሷ ከሱ ምን ማይሰወርም ረስ ቅድም ለዛ ነው ዛሬ ማታ አድርግልኝ ብቻ አይደለም ነገርሽ መልካም ይሆናል እንደው ውስጥሽ ምንም ይበል
ውስጥሽ እንዳሰሜ እጅሽን ከፍ አድርግና አባት ሆይ ስለሰማኝ አመሰግናለሁ። አባት ሆይ ስለፈወስከኝ አመሰግናለሁ። አባት ሆይ ታሪክ ስለቀየርክ አመሰግናለሁ። ዕዳዬን ስለከፈልክ አመሰግናለሁ። ቤተሰቤ ነፃ ስለሚወጣ አመሰግናለሁ። ሃሌሉያ። በምስጋና የሞተው ይነሳል። በምስጋና አይቻል የሚበላው አዋጅ ሁሉ ይቻላል። በምስጋና ትንሹ ትልቅ ይሆናል። በምስጋና ሁሉ ጉዳይ ይቻላል። ዛሬ ማታ ለብዙዎቻችሁ የምስጋና ጊዜ ይሆናል። ሃሌሉያ። ዛሬ በዱቤ ዛሬ እኮ ምስጋና በዱቤ ነው ሳይሆን ሳይሳካ ተርቦ የመጣ ሰው ምግብ በልቶ የሚጠገብ አይመስለው። በጣም የተራበ ሰው አንድ በሬ ሙሉ ብታረድ የሚበቃው አይመስልም። ራቡ ነው የሚያውቀው። እኔ ከዚህ በኋላ አሁን በዚህ ሰዓት ታሞ ሐኪም ቤት ያለው ሰው ጥቁር አንበሳ ብትይዙ የሚለው ሰውዬ ማን ነው? ጌታ ከረዳኝ ቀጣይ ወር አገባለሁ አይልም ይላል። አሁን ይሞታል አይሞታል ተብሎ የሚጠበቀው ሰውዬ ማን ነው? ቀጣይ ሳምንት ቀጣይ ወር እቅድ የለው። አሁን ይተርፋሉ ነው ይድናሉ ነው? ኢየሱስ ጌታ ነው። አሁን ብዙዎቻችን ታውቃላችሁ፣ ብዙዎቻችሁ ችግራችሁ ምንድን ነው? ኑሮክ እንደዚህ ሁሌ የሚቀጥል ይመስላል። አሁን የብዙዎቻችን ችግር አሁን ነው የምናውቀው፣ ትናንት ነው የምናውቀው፣ ነገም እንዲህ ይመስላል። ቶ ታይኛለሽ፣ እውነቴ ነው የምልሽ፣ ታይኛለሽ። አመንክም አላመንክ እኔ አምላክን አምኛለሁ። እግዚአብሔር አሮጌ መዝገብ ሁሉ ይገለብጣል፣ አሮጌ ህይወት ሁሉ ይቀይራል። ንካርግና ኑሮሽ እንደዚህ አይቀጥልም። በስ ኑሮ እንደዚህ አይቀጥልም። ሁሌ እንደዚህ ኑሮሽ አይቀጥልም። አንድ ቻንስ አለ፣ ክብርሽ ይመለሳል። አንድ ቻንስ አለ፣ ብዙዎች ማርፈት ትሆኛለሽ። ኢየሱስ ጌታ ነው። አሁን እኛ ሁላችን ነገ ነው። አሁን ብዙዎቻችሁ እንደዚህ የጠቆራችሁ ለዛሬ አስባችሁ አይደለም፣ ነገን አስባችሁ ነው። ድሮ ቆንጂዬ ነበርሽ፣ አሁን እንደኔ ቆንጆ ሆነሃል። እንደዚህ ያደረገ ማነው? የዛሬ አይደለም፣ ነገን ፈርተሽ ነው። እኔ ግን ሳየው ነገ መልካም ነው። እኔ ሳየው ደግሞ ነገ የክብር ነው። እኔ ሳየው ነገ እዳው ይከፈላል። እግዚአብሔር መንገድ አለው። አሁንም ይችላል፣ እስኪ ይችላል። ስ አንተ ስንዴ ካርግን ሀይ አንተ በል በማያገባ አትግባ በል። እኔ እንደ ሰው ሁሉ ሲያናዝ አሁን ለዓለም የተሾመ ሰው እዚህ በትንሹ ይጮሃል። ወሶ ተሸንፎ ወካ ታንያዩ ጢርሰና ታንያዩ ጢርሰና ቃል አውጣለሁ ይሆንላቸዋል። ወሰዱ፣ እዛ ቦታ ደረሱ። አፈሩን አሳነ፣ ቆሞ እንዲህ አለ። ምንም አንድ ጊዜ ቀና ብሎ አባት ሆይ ስለሰማኝ አመሰግናለሁ ካለ በኋላ እንዲህ አለ፣ አልዓዛር ና። ምን አለ? አልዓዛር ና። ሰውየው እኮ አይታይም እኮ 4 ሜትር ይሁን 5 ሜትር ይሁን እኔ እንጃ፣ ወደ ታች ተቆፍሮ ያለው ሰውየው ነው። አፈር አለ፣ ሳጥን አለ፣ ችግር አለ። ሰውየው እንዳይሰማ ብዙ ነገር ተደርጎበታል። ብዙ ነገር ቀስቅዞ ላለው ሰውዬ ተነስቶ እንዲህ ይላል፣ አሁን ና አለው። ልክ ገና ከእሱ አንድ ፊደል ና ብቻ ሲወጣ ለአራት ቀን ሙሉ ቀዝቅዞ የቆየው ሰውነቱ ወዲያው ማለት ነው፣ ሙቀት በሙቀት የሄደው ህይወቱ ወዲያው ተመለሰ። ታች ካለበት ወደ ላይ ወዲያው ወጣ። እግዚአብሔር እንደዚህ ያደርጋል። የቀዘቀዘሽን ህይወትሽን ጌታ ያሞቃል። ተስፋ ቆርጠሽ ያለሽው አንቺም ስም ታሪክሽ ሙሉ ይቀየራል። በኢየሱስም ያገኛችኋል። ብዙ የቆየው ብዙ የተበላሸው የማይጸልይበት መቼም ከቀብር በኋላ ጸሎት የለም። አንድ ሰው የምትወደው ሰው ቀብር መተ ጦሶ መቼም አትልም። ከዛ በኋላ ሀዘን ነው የምታስተያክየው። አሁን ብዙዎቻችሁ እየጸልያችሁ አይደላችሁም፣ ደክማችኋል፣ ተስፋ ቆርጣችኋል፣ ነገር ሁሉ ተበላሸብህ። አሁን አንዳንድ ሰው ትንቢትን አስጠልትቷል፣ ጌታ አስጠልትቷል፣ ግን እዚህ መጥተሃል። ምን መሄጃ አለን ብላችሁ ነው እንጂ እንደው ጌታ ይዘው አንዳችሁ ብቻ አይደለም። አሁንም ምን መሄጃ አለ? አሁንም ድጋሜ ወደ ጌታ። ግን እግዚአብሔር ይለኛል፣ ይሄ ማታ ለብዙዎቻችሁ የመጨረሻ ምሽት ይሆንላችኋል። እኔ ዛሬ ቃል አውጣለሁ ለብዙዎቻችሁ፣ ትንቢት አይነገርም፣ ዛሬ ማታ ይፈጸማል።
ዛሬ ማታ ይፈጸማል። ዛሬ ማታ ማተም ይሆንልሻል። እስቲ እንዲህ አድርግስቲ ዛሬ ማታ ለሁሉ ትምት ማተም ይሆናል። ሃሌሉያ ይዘማችሁ ነው ይዘማችሁ ነው አይደለም? ኦኬ ጌታ ጋር ኦኬ ጌታ ጋር ኢሊያ ያዋጣ ያዋጣ አይጥሶ አንዳንዱ በጌታ ተናዷል። ወንድም የጌታ ባህሪ በደም ስለማታቁ ነው። አንሶ ተነስቶ እንዲብል እስከ ማክሰኞ ድረስ ጌታ ካላገኘኝ ባክ አደርጋለሁ ብትል ጌታ ምን የምል ይመስላል? ዛሬ ማክሰኞ ነው፣ ዛሬ ቅዳሜ ነው፣ ዛሬ አርብ ነው፣ ዛሬ ሰኞ ነው። እስከ ቀጣይ ማክሰኞ ጌታ እንደዚህ ካላደረገ ባክ አደርጋለሁ ብትል ወይኔ አንቺ ባክ እንዳታደርጊ ብሎ እኮ አያደርግልሽም። ጦሶ በቃ ልጄ ባክ ልታገኝ አይልሽም። አይልሽም እኔ ባክ አደርጋለሁ ነው። አዎ ደርሰሽ ነይ። ምን ታካብጃለሽ? እሱ እንዴ ነው የምልሽ፣ እውነቴን ነው የምልሽ። ላንተ ነው አስፋልቱ አስፋልት የሆነው፣ ለሱ አስፋልቱ ውሃም እዚህም፣ ለሱ ሁሉ እዚህ ነው ያለው፣ ላንቺ ነው። አይጦሱ የሰማችሁ ነው። ጌታ እንዲህ ካላደረገ እንዲህ ካላደረገ እንዲህ ይሆናለሁ። እንዲህ አይነት ጸሎት የለም ለሱ ምንም ነው። እሱ የሚሸነፈው መቼ ነው? አድርግልን ብለህ በንጹህ ፍቅር ከቀረብክ እሱ ዛሬም ያደርግልሃል። አሁን አንዳንዱ በጌታ ላይ ተናደዋል። አንዳንዴ እንሰማለን፣ አንዳንድ ሰው ከሩቅ ቦታ መጥቶ እንዲህ ይላል፣ አምላክ የሚባለው ኢየሱስን ይላል ባገኘው እኔ እገላለሁ ይላል። እኔ ወርድ ቦርድ ሰምቻለሁ፣ ጌስት ሃውስ ድረስ መጥቶ እንዲህ ይላል፣ እንደው በደህና ጊዜ ሞቴ እንጂ እኔ ባገኘው ይላል። ምን ታደርጓለህ? እገልዋለሁ። ማንን? ኢየሱስን። ከምንም በላይ ደግሞ አንዳንድ ሰው ማና እኔ እንትና ካላገባሁ ባክ ያደርጋለሁ፣ እዚህ ካልተሳካን ባክ ያደርጋለሁ። ብቻ በአፉ ላይ ሁሌ ባክ ነው ያለው፣ ሁሌ ባክ አድርግልኝ፣ እንደ ህፃን ልጅ አድርግልኝ ያለዚህ አይተዋለሁ። ዳዊት ለዛ ነው ከአንተ ወዴት ከአንተ ወዴት። እስኪ አሁን ከዚህ ውጣና ጣጅ ቤት ይግባ። ምንም አይመስለው ብርቅ ነው እንዴ እንኳን አንተን ይላል። አይጦሶ እግዚአብሔር የሚሰማው ነው የማይሰማው ጸሎት አለ። ሁሉ እኩል አይሰማ። እሱ የልብ አምላክ ነው። አሁንም ለክብር እኔ ዛሬ ማታ ምን ነው ማየው? የብዙዎቻችሁ ጥያቄ ዛሬ ማታ እግዚአብሔር ሊያደርግልህ ሰዓት ደርሷል። ግን ተናደሃል። አሁን እንዴት ነው ማስታረቅ አንተን? ሰው ጌታን ለሰማ ከመጣ ጌታ መስማት አለበት። ጌታ ለሰማ መጥቶ ሰው ራሱን አይሰማም። ራስሽ እንዳሰሚ ቅድም ብያቸዋለሁ። አሁን በግሌ ለራሴ ማሰብ አይቻልም ብያለሁ። እስካሁን ነበረ እንዲህ ሆኜ እንደዚህ ሆኜ እንደዚህ ገብቼ እንደዚህ ቅድም ነበረ። አሁን ተው፣ አሁን ለሱ ስጥ። እግዚአብሔር ስላንተ ይዋጋል። እግዚአብሔር ስላንቺ ይዋጋል። እግዚአብሔር ስላንተ ይነሳል። እስቲ ስለ እኔ ብለሽ እግዚአብሔር ይነሳል። ሃሌሉያ። አንድ ፊደል ብቻ ና ብሎ ሲናገር ከመቃብሩ ተነሳ። ብዙ ሰዎች እንዴ በቄ እንዴ ምንድነው ይሆነ ያለው? ምንድነው ይሆነ ያለው? ስለዚህ ያው እግዚአብሔር እንምላችሁ እኔ ጌታ እግዚአብሔር እዚህ ቦታ እንዲቆም ጌታ ፈቅዶን ቆም ያለው ቀጣም ይቆማለሁ። ግን ዛሬ ማታ ሰምቼ ያለው ለአመታት አይሆንም የተባለው አዋጅ በቅርብ ጊዜ ይሆንልሻል። እንደው በፍጹም የማይቻል ነገር ተደርጎ የማይታወቅ ነገር ሆኖ የማይታወቅ ነገር እንደዚህ አይነት ጉዳይ ከዚህ በፊትም ከዚህ በኋላ አይሆንም የሚባል ነገር ባንተ ይጀምራል። እስቲ በእኔ በልስ በቃ ብቻ ከሱ ቃል ወጥቶ ትንቢት እያለ ቃል ወጥቶ እያለ የተበላሸ ነገሮቻችሁ ሁሉ ሆኖ በቅርቡ ታገኛለሽ። እግዚአብሔር አድርጎልሽ ያሳፍርሻል።
አድርጎልህ ጦሶ ያስብልሻል። አንተ አሁንም ትችላለህ እስከምት ያደርግልሃል። እኔ ካንተ ጋር ይሆናለሁ። ሃሌሉያ። ስለዚህ ዛሬ እንደዚህ ይሆናል። አሁን በሐዘን ላለው ሰው ለኔ ማርታ ኢየሱስ መጥቶ ማለት እሺ በቃ አይዞሽ እሺ እሺ አይዞሽ እሺ አይዞሽ በቃ ችግር የለም። ልክ እንዳገኘ ሰላም ካለ በኋላ አይዞሽ እሺ አይዞሽ ወንድምሽ እኮ ይነሳል አላት። ወንድምሽ ይነሳል። ከዛ እንዲህ አለችው፣ እሱማ አውቃለሁ አለች። በኋላ ትንሣኤ እንዳለ አውቃለሁ አለችው። በኋላ ትንሣኤ እንዳለ አውቃለሁ። እኔ እኮ አሁን ሞቴ ወንድምሽ ነው። አሁን እኮ ይነሳል። አሁን ማኬት ይመጣል። በኋላ ትንሣኤ እንዳለ አውቃለሁ። ነገር የተበላሸ አውቃለሁ፣ አይሳካለኝም፣ አውቃለሁ፣ አልፈወስም፣ አውቃለሁ፣ አልወልድም፣ አውቃለሁ፣ እንደዚህ ተበላሸ እንዳትይ። አታውቂም፣ እግዚአብሔር አሁንም ይችላል። አንተ በምትለው አይደለም፣ እሱ አሁንም ይችላል። ስማችሁና ታሪካችሁ ሁሉ ይቀየራል። ነገሮቻችሁ ሁሉ ሰላም ይሆናል። አሁን ትልቁ ችግራችን ምንድን ነው? አውቃለሁ። አሁን አውቃለሁ ነው ነገር ግን አታውቅም በል። አንተ አታውቅም፣ እሱ የሚያውቀው ይበልጣል። በአንተ እይታ የሞተው በእሱ እይታ ገና አልተነካም። እኔ ዛሬ ማታ ቃል አውጣለሁ፣ ነገሮች ሁሉ ህይወት ያገኛል። አሁን ክብርሽ አልመለሳል። ስለዚህ ዛሬ እንዲህ ነው የሚሆነው። ዛሬ ለብዙዎቻችሁ ምንጭ ይፈወሳል። ምን ይፈወሳል? ያሳዘነሽ ምንድን ነው? ያስለቀሰሽ ምንድን ነው? ተስፋ ያስቆረጠ ምንድን ነው? አይሆንም ያልከው ምንድን ነው? አይሳካም ያልከው ምንድን ነው? መጥፎ የሰማው ዜና ምንድን ነው? አሁን መቼም ሰው ሞቶ አይዞ አያዋጣም። ችግር ተፈጥሮ አይዞሽ አያዋጣም። እግዚአብሔር ዛሬ እንዲላቸዋል፣ እዚህ ጋር አይዞሽ፣ እዛ ጋር ምንጩ ይፈወሳል። በኢየሱስ ስም የሐዘንሽ ዋና ምንጭ ዛሬ ይፈወሳል። ምን ይፈወሳል? እስቲ ምንጭ በለስ ድገምስቲ። ከዚህ ቃል በኋላ ዛሬ ስል ታያላችሁ፣ ከዚህ ቃል በኋላ ታያላችሁ። ዛሬ ማታ ያዘው ቅዳሜ ለብዙዎቻችሁ የምስጋና ቀን ይሆናል። እሁዱ የምስጋና ጊዜ ይሆናል። ከዚህ ማታ ጀምሮ አዲስ ስልክ ይደወላል፣ አዲስ በር ይከፈታል። በእድሜ ዘመንሽ አንቺም ያላሰብሹ ቤተሰቦችን ያላሰቡ አምላክ እግዚአብሔር ያሰበል ትልቅ በር ይከፈትላቸዋል። እኔ ይሄ ነው የምሰማው። እስቲ ትልቅ በር በዚህ ድገም እስቲ። ያልታሰበ ያላቀድከው ያልጸለየከው በፍጹም አታውቂው ነገር ልዩ ጉዳይ ያገኛቸዋል። ሃሌሉያ። ከዚህ ጉባኤ ውስጥ በጌታ መንፈስ አየው 11 ባለ ራእዮች እዚህ ጉባኤ አያቸዋለሁ። 11 ሰዎች አላችሁ፣ ትንቢት አላችሁ፣ ቃል አላችሁ፣ ብዙ ጉዳይ ሰምታችኋል፣ ግን ዝም ብላችኋል። እኔ ዛሬ ቃል አውጣለሁ ባሉት ማነው በሁለት ዓመታት ውስጥ ማነው የራሳችሁ የሆነ ቲቪ ቻናል የራሳችሁ የሆነ በርከታ ቸርች መሰለ ቤቶች እዚህ ጋር አሉ አለ ጌታ። ኢየሱስ ጌታ ነው። ስለዚህ አውላችሁ የሰማችሁ ትንቢት ዘንድሮ በድምሩ ይፈጸማል። ይሁን ቤት በኩል ይሁን ብቻ ይፈጸማል። ጌታ ድንቅ ነው። እኔ በህይወት ዘመን ሁሉ ጸሎት ጸልዬ አውቃለሁ። ጸልዬ የማላውቀው ነገር ጸሎት ቢኖር ማለት ነው፣ ጸልዬ የማላውቀው ነገር ጸሎት ቢኖር ጌታን አገለግላለሁ፣ ነቢይ እሆናለሁ። አስቤ በቃ በህይወቴን ያላቀ ከተወለድኩ በቀን ጀምሮ እስከ ዛሬ 3 ዓመት ድረስ አንድ ቀን እግዚአብሔር ከረዳኝ ይቀባለሁ፣ አገለግላለሁ፣ ወንጌል እሰብካለሁ በአእምሮ አስቤ አላውቅም። ሰዎች ትንቢት ሲያመጡ ትንቢት ሰምቼ አውቃለሁ። የትኛው ትልቅ የሚባለው ነቢይ መጥቶ አንተ ነቢይ ነህ ካለኝ ሁሉ ትንቢት አልቀበልም። አሜን። እስቲ ከእናንተ ውስጥ ቀጣይ ሳምንት ሌባ መሆን የምፈልግ ሰው ማን ነው? ቀጣይ ሳምንት ሌባ ለመሆን ለማጸለይ የመጣ ሰው ማን ነው? አደገኛ ሌባ ለመሆን ለማጸለይ የመጣ ሰው የለም። አልጸልያችሁም? አዎ አትሉም እንዴ? ነው ጸልያችኋል። ከጸለክ እጅ ከፍ አድርግ እንጂ። ከእናንተ መካከል አደገኛ ሌባ ለመሆን ለማጸለይ የመጣ ማን ነው? ጥሩ ሌባ ለመሆን የለም። አስባችሁም አታውቁም።
ልክ ለኔ ጌታን ማገልገል እንደዚህ ነው ማሰበው በቃ አስቤ ማላቆ ህይወት ቢኖር ጌታን አገለግላለሁ አስቤ አላቀ እኔ የማስበው የራሴ መንገድ አለኝ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ ለወንድሞችም ለእህቶችም ለራሴ ብዬ ብዙ አስባለሁ ብዙ አቅዳለሁ በየቀን አስባለሁ አደርጋለሁ እቸኩላለሁ ያለው ጉዳይ ሁሉ ግን እግዚአብሔር በብዙ ሰዎች እንዲህ ይለኛል ታገለግለኛል ጌታ ይላል ይላል እንጂ እኔ አልቀበለም ሰውዬው ራሱ መጥቶ አንተ ታገለግለኛል ጌታ ካለ ያን ሰውን አልፈልግም ከጌታ አልሰማ ብዬ ነው የማስበው ሁሉ ትንቢት ይቀበላሉ ይሄን ግን አልቀበለም ትንቢቱ ይመጣል ትንቢቱ ይመጣል ትንቢቱ ይመጣል ለመጀመሪያ ጊዜ የገረመኝ ነገር ከሰዓት በኋላ ነብይ ለመሆን ጧት ሰካራም ነኝ አመን አትይማ ከሰዓት በኋላ ነብይ ለሆም ከሰዓት በኋላ ነብይ ለመሆን ጧት ሰካራም ነኝ ነብይ ካልሆንኩ ተብዬ አይደለም ብዬ አይደለም ነብይ የሆንኩ ነብይ ሁን ተብዬ ነው ነብይ የሆንኩ እኔ አመን አትይማ ሃሌሉያ ነብይ ካልሆንኩ ይለያል ነብይ ሁኑ ይለያል እኔ ካልሆንኩ ተብዬ አልሆንኩም ሁን ተብዬ ሆንኩ እንደዚህ አይነት ሰዎች ዛሬ ሁለት ሰዎች ከዚህ እንደሳለሁ ለመሆን ማትፈልጉ ግን የምትሆኑ ሰዎች አላችሁ ሃሌሉያ ከዚህ ማታ ጀምሮ ብዙ ሰዎች የሰውን ድምፅ ሳይሆን የእግዚአብሔርን ድምፅ ይለማመጣሉ ከዚህ በኋላ ብዙ ሰዎች ማታ ማታ ተኝቶ የሆነ ቅዠት አንዴ ጉርጓት አንዴ ፎቅ አንዴ እንደ ወፍ አይበርም ገና ዛሬ ሆነ ቀጣይ ሳምንት ያለውን ታያለህ እዚህ ጋር ሆነ ቤተ መንግስት ታያለህ እዚህ ሆነ አሜሪካ ታያለህ እዚህ ሆነ ዛሬ ሶስት ወር ማየት ጀምራለህ እግዚአብሔር ለብዙ ሰዎች ኤነርጂ ማን ይሰጣቸዋል ሃሌሉያ ያለፈው ብቻ አይደለም ሊመጣ ያለው ለይቶ የሚያይ ሰዎች ይነሳሉ አይንስ ከፈት ነው ተስፋ መጣቆ አይንስ ከፈት ተስፋ አለ ህይወት አለ ነገር ሁሉ ቀላል ነው እኔ እንደው መንፈሳዊ አይን ያልተከፈተ ሰው ዓለም ከንቱ ነው ካለ ይሄ ንግግር ነው ይሄ አባባል ነው ይሄ ኩረጃ ነው አይን ያልተከፈተ ስለ ጌታ ያልገባው ሰው ዓለም ከንቱ ነው ካለ ውሸቱ ነው ብያቸው ይሄ አማርኛ ነው ይሄ የውርስ ቋንቋ ነው ዓለም ከንቱ እንደሆነ ማወቅ የምትችለው አይን ሲከፈት ነው ኢየሱስ ጌታ ነው ኢትዮጵያ የሚባለው እሺ ላሳጥርና አዲስ አበባ የሚባለው ከተማ እንደ ኳስ ፊኛ ታስሮ እንደ ኳስ ፊኛ ታስሮ አዲስ አበባ ከተማ በእጅ ቢሰጥ ምን ታደርጋለ አዲስ አበባ ከተማ አስቡ ልክ እንደ ሰርከላ ገማት ነው ያው ከተማ ውስጥ ብትባል ምን ታደርጋለ አሁን ስላጣሽ ነው ቤት መኛለሽ መኪናት መኛ ሴት ስላጣሽ ነው ይሄን ሰው የሚያክል መኪና ቢኖርሽ ምን ታደርጊያለሽ መቼም እዛ አንገትሽ እዚህ ጋር እግርሽ አታደርጊው እየሰማሽ ነው አሁን ስላጣሽ ህይወትሽ ያለው ሁሉ መኪና ይመስላል የሆነ በድክሜ ቤት ውስጥ ስላለሽ ማለት ነው ኑሮሽ ሁሉ ቤት ይመስላል ህንፃ ይመስላል አሁን ብዙዎቻችን ወይ ድሃ ነን ወይ የድሃ ቤተሰቦች ነን በልተን አልጠገብንም ኖሪ አልጠገብንም ተምሪ አልጠገብንም ሁሌ ፍላጎት ሁሌ ሩጫ ከዚህ በኋላ እንዲህ ይሆናል በረከትን አታሳድደው እራሱ በረከቱ አንተን ያሳድዳል እራሱ በረከቱ የሰማችሁ ነው እንዲህ እንዲህ ካልኩም አያዘም ለዛ እኮ ነው ዘዳግም 28 ላይ የተኛውን በረከት ይመጣል ያገኛል እስኪ እንዲህ ያልክ ያውላችሁ በረከት ሁሉ ያለው ኮዋላ ነው እስኪ ኮዋላ ብለስ ከፊት ያለው ኢየሱስ ብቻ ነው አይተውሶ የተኛውን በረከት ከፊት የለም ጧት ተነስተ በዘመናዊ ማገና ብትሮጥ በረከት አታገኛው በረከት ከፈለክ ቆሜ ወደ ተመልከት ራሱ ያገኛል ሃሌሉያ ስለዚህ ከቅርብ ጊዜ በኋላ እንዲህ ይሆናል ራሱ ከዋናው ሲከትሽ ከተገናኛለሽ አሜን
እስከ ዛሬ ያጣሽ ጉዳይ ሁሉ በቅርብ ወደ እጅሽ ይገባል። የእግዚአብሔር ክብር ወደ እጅሽ ይገባል። ሐሹ ብለ ሲያደ እኔ ዛሬ ሳየው በርካታ ሰዎች ቻንሱን ካገኘው እዚህ ቦታ ማይክ ተሰጥቶ እዚህ ትምህርት የምናገሩ ሰዎች አላችሁ። ፈጽሞ ያልተለመደ ጉዳይ በእናንተ ይሆናል። ኢየሱስ ጌታ ነው። እሺ፣ አደገኛ የእግዚአብሔር ሰው መሆን ትፈልጋለህ? ማን የሚፈልግ አደገኛ የእግዚአብሔር ሰው ለመሆን መስፈርቱ ምንድን ነው ትላለህ? መስፈርቱ የተማሪ አይደለም፣ ባለስልጣንም አይደለም፣ ዘመድ ያለው አይደለም፣ ጓደኛ ያለው አይደለም፣ ከገጠር የመጣም አይደለም፣ ድሃም አይደለም፣ ቀዩም አይደለም፣ ጥቁሩም አይደለም። መስፈርቱ በጌታ መመረጥ ብቻ። ዛሬ ማታ ጌታ ይመርጥሻል። ዛሬ ማታ ጌታ ይመርጣል። ዛሬ ማታ ጌታ ለክብሩ ይለያል። እስቲ ይለየኛ መሰንደ ሃሌሉያ። ያውላ ታግሌ አይደለም፣ ታግለም አይደለም፣ በስቃይም አይደለም። ኢየሱስ ጌታ ነው። ያውላችሁ ነቢይ ለመሆን መጾሙ አይደለም መስፈርቱ። ነቢይ ለመሆን ማለት ነው በጌታ ቤት መወለድም አይደለም። ነቢይ ለመሆን ትምህርት መማርም አይደለም፣ ቴዎሎጂ መማርም አይደለም። ነቢይ ለመሆን ከሆነ ሰዎች ዝምድና መፈጠርም አይደለም። ነቢይ ለመሆን እንደዚህ እንደ ምስኪን መሆንም አይደለም፣ ዝቅ ማለትም አይደለም፣ ኢየሱስ ጌታናም አይደለም። ይሄ ሁሉ መስፈርት አይደለም። ነቢይ ለመሆን መስፈርት የለም። እዚህ መስፈርት የለም በል። ምንም መስፈርት የለም። አንዳንዱ እንደ ምስኪን ይሄም አይደለም። አንዳንዱ ሊሳን ያወራል ይሄም አይደለም። አንዳንዱ ጸጉሩን ያስ ይሄም አይደለም። ተሸውደሻል፣ ተሸውደሃል። ጸጉር አይደለም ጸጉር ነው እንዴ? አከይት ያለማወቅ አንተ ነብይ የሆነ ጸጉር አስተያክለው ማለት ነው። ሁሉ ሰው ነብይ ለመሆን እንደሱ ጸጉር ያስተያክላል። መስፈርቱ አይደለም፣ ሱፍም አይደለም፣ አማርኛም አይደለም፣ ከእነ እንትና ጋር ዝምድናም አይደለም፣ እንትና እዛ ቦታ ቆሞ ስላወራም አይደለም። እስቲ አይደለም በል። ደግነቱ አሁን የአሁኑ መድረክም ይሁን ትንቢትም ይሁን በቲፖዞ ሆኗል፣ በአስተያየት ሆኗል። ግን መስፈርቱ ይሄ አይደለም። እኔ ዛሬ ግን የምጸልየው አንድ ነገር አለ። አሁን በእኛ ጊዜ ለእኛ መንፈሳዊ አባት አለ። መንፈሳዊ አባት የማይኖራችሁ ራሳችሁ በጌታ የሚያድጉ ብርቶች ይነሳለሁ። የሰማችሁ ነው። የማይቀቡ ግን የተመረጡ ሰዎች ይነሳለሁ። አንተ አመን አትልማ። ነካር ግን እንዲህ በል፣ እኔ ኮንኩ በል፣ የሚቀባ አይደለም የተመረጥኩ ምርጥ ሰው ነኝ በል። ሃሌሉያ። ያውላችሁ ብዙ አይነት ጸጋ አለ። አንዳንዱ እየተቀባ ነው፣ አንዳንዱ በተቀባ የተቀባ ነው፣ አንዳንዱ የተመረጠ ነው። ሁሉ ይለያል። የተመረጠው ሌላ፣ የተቀባው ሌላ፣ በተቀባው የተቀባው ሌላ፣ ጸጋውም ሌላ። ነቢይ አለ፣ ዋናው ነቢይ አለ። የሰማችሁ ነው። ነቢይ ሌላ፣ ታላቅ ነቢይ ሌላ። ብዙዎቻችሁ ታላቅ የምታውቁ ስጋ በስጋ የምታውቁ ግን የነቢይ ታላቅ አለ። አንዳንዱ እንዲህ ይላል፣ እኔ ነቢይ አይደለሁም ይላል። ድፍረት ያንተ ይለያል። እስቲ ያንተ ይለያል። ሁሉ ነቢይ ነቢይ አይደለም። አጋንንት ሊያወጣ ይችላል፣ ቃል ሰብክ ይችላል፣ ትንቢት ሊናገር ይችላል፣ ሊሳን ሊያወራ ይችላል። ነቢይ መሆን ቀላል ነው፣ ግን ዋና ነቢይ መሆን ከባድ ነው። ዛሬ ማታ ዋና ነቢይ ይነሳል። እስቲ ዋና መልሴ የዮር ካልቀረ የሚያስብል ያውላችሁ። ነቢይ ኮንሽን ካልቀረ፣ ነጋዴ ኮንሽን ካልቀረ፣ ትዳርም ካልቀረ ካልቀረ እስቲ ካልቀረ በስቲ እንዲህ በስቲ ካልቀረ ጽድት እያለ ያለቀለት ሃሌሉያ። እኔ ይሄ ነው የምፈልገው። ገና ተቀብተሽ ማለት ነው ወይኔ እንደ እንትና እንዳት ማለት ነው ጽድት እያለ ጸጋ ከዚህ በኋላ በጌታ በኢየሱስ ስም ትመረጭም። አንቺ ራስሽ አንደኛ ነሽ። አንተ ራስህ አንደኛ ነህ። እግዚአብሔር በምድር ላይ ታላቅ ሰው ያደርጋል።
ለዚህ እስከ ዛሬ ድረስ ወደ ኋላ ቀረው ከሰርኩ ዋጋ የለኝም ያላችሁ ሰዎች ስሙኝ እግዚአብሔር እንዲላችኋል ይሄ ጊዜው ማለት ነው ይሄ ሰዓት ይሄ ዘመን ይሄ አመት ያሳለፈሽ ጊዜ ከዚህ በኋላ ላንቺ እንዳለፈ ፋሽን ይቆጠራል እንዳለፈ ፋሽን እሺ እንዳለፈ ብርሲ እግዚአብሔር ሲሰሙ እኔ ሁሌ በጌታ ይገረማለሁ ሁሌ ጌታን አደንቃለሁ ሁሌ ጌታን ይባርካለሁ ይሄኛው ግቢ ሲከራይ ለመጀመሪያ ጊዜ ይገርም እኮ ነው አዲስ አበባ ጌታ ሄድ ሲለኝ ነቢይ ነኝ ግን ምንም ገንዘብ በእጄ የለም ጌታ መልካም ነው ነቢይ ነኝ ግን በእጄ ምንም የለም አልነበረኝም አንድ ሺህ ብር ከነቢይ ጆሹዋ ጋር እዚህ ግቢ ሲገባ ይህን ግቢ ያሳየኛል ቆይ ለምሳሌ ማለት ነው ለምሳሌ ልበል እናንተ ነስኩ ገና አዲስ ነብይ እንደዚህ ገና ሲነሳ ይሄን ግቢ ጌታ ሳይቶ ማለት ነው እዚህ ግቢ አምልኮ ጀምር ብትባት ጀምራለህ አትጀምር ገና አዲስ ዛሬ የተቀባ ነብይ እዚህ ጋር ትጀምራለህ አታደርቀው እንዴ በሰዓቱ ይሄ ሁሉ የለም ቆርቆሮ የለም ሲታየው እንዴት እንደሚያስፈራ ጌታ እንዲህ አለ ይሄን ግቢ ትወርሳለህ አለ ይሄን ግቢ እዛ በር ላይ አቆሞኝ ይሄን ግቢ ትወርሳለህ አለ በጌታ ስም ማልኩ እዚህ ቦታ ቆሞ ቅዱስ ጊዮርጊስ ቢራ ፋብሪካዎች የቦታውን ባለቤት ያናግራሉ በ145 ሺህ ብር ቀስ የጠጋብየ ሲሰማ 145 ሺህ ብር ነው ዋጋ መስማሙ በዋጋ ተስማሙ ገና እዛ ጋር በሩ ጋር ሲደርስ ጌታ እንዲህ አለ ይሄን ግቢ በ110 ሺህ ትወስዳለ ያለኝ አሜን አቴማ በስንት ብር? በ110 ሺህ ብር። እኔ እኮ ትራንስፖርት አጥቼ ነው። ለሁለት በአንድ ሺህ ብር ከአባሳ መተናል። ለኔ 110ም 145ም ለኔ ሁሉ የለም። እዚህ ጠጋ ብዬ ሲሰማችሁ ቀስ ብዬ ሲሰማ ዋጋ ጨረሱ። ጌታ እንዲህ አለኝ፣ ይሄ ውሉ ይፈርሳል አለኝ። ውሉ ይፈርሳል። ሳያ እኮ ሰዎች እኮ ተስማምቷል እኮ። ውሉ ይፈርሳል። ቀስ ብዬ እንግዲህ ጌታ ዋጋው አለቀ እንዴት ነው የሚፈርሰው ያልኩ ነው ቆይቶ ምን ይላል የአመቱን በአንዴ ካልሰጣችሁ ይላል ከዛ እነሱ እንዲህ ይላሉ የአመቱን በአንዴ አንሰጥም የስድስት ወር እንሰጣለን ሙሉ የአመት ይሆን እንደዛማ አይሆንም አይሁና አይሁና ይቅር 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 ልክ ሲበተን እነሱ ከዛ ሲወጡ እኔ ሙሉ ሲፈርስ ደነገጥኩ ሙሉ ሲፈርስ ሙሉ ወደ እኔ ሊዞር ነው ፈራ ኢየሱስ ጌታ ነው ይችላል ይችላል ከዛ ጠጋ ብዬ ይሄን ቦታ ላይ ልከረኝ ትፈልጓለ አዎ ዋጋውን ሰምተሃል አዎ ሰምቻለሁ በዛ ዋጋ ትወስዳለህ አይ በዛ አልወስድም በስንት ትወስዳለህ ይለየ ሰማዋለ በ110 እንዴት እንዳየኝ ይሄ ከየት የመጣ ነው አለ ኢየሱስ ጌታ ነው እሱ መናጽር ማርጓል ረጅም ነው እኔ ቆንጆ ወንድማችሁ ከየት የመጣ ነው አለ አልሰጥም ማለቱ ነው እኔም በውስጤ እንዴ ነው የሚለው እባክህ ይቅር ሲጀምር ብሩ የለም አልኩ ሲጀምር ብሩ የታለ እኔ እንደው ጌታ እንዳይከፋው ብዬ ነው እንጂ እኔም አልፈልገው ከዛ ይሄም ያክል መፋቂያ ይዘዋል ልክ እሱ እኔ ሲያናግረኝ ስልኩ ይጮኋል ስልኩን አንስቶ ያወራል አሁን ከግቢ ትቼ እንዳልወጣ
እንዴት ልውጣ ጨንቆኝ አዚህ ቤት ከግቢ እንዴት ልውጣ ያልኩ ነው። ስልኩን አውርቶ አውርቶ ነፋቄ እንዲህ ያለገ እሺ ላንተ ለምን ነበር ያለኝ? ለምንድን ነው የፈለከው ቦታው አለኝ። አይ እኔ ለቤተ ክርስቲያኑ አልኩ። ምን ቤተ ክርስቲያን? ታዲያ ቤተ ክርስቲያን ከሆነ እዚህ ያለ ገብርኤል አለኝ። ገብርኤል እዚህ አለ። እኔ ፔንቴ ነኝ አልኩ። አለ እንኳን ዋጋ ቀንሴ አይደለም አለ፣ ጨምሬ እንኳን አላደርገውም አለ። አሁንም አንዴ ስልክ ያናግራ ይቆያል፣ ከዛ ይላል። እኔም ቀስ አሁን ላንስማማ ነው ቁጭ ብለን የምናወራው። ከዛ ቆይቶ ቆይቶ ምን ይላል? አንተ ለቤተ ክርስቲያን ምንድን ነው ያለኝ? ነቢይ ነኝ አልኩ። ነቢይ? አዎ ነቢይ። ነቢይ ነቢይ ምንድን ነው አለኝ። ነቢይ ምንድን ነው? አሁን ለዚህ ሰውዬ ምን ብዬ ላስረዳ? ቃሉ ከሚለው ውጪ ነው ማስረዳው። እንግዲህ ነቢይ ማለት ስለ ሰው የሚያውቅ ስለ ሰው የሚያውቅ ስለ ሰው የሚያውቅ አንተ አሁን ታውቃለህ አለ። አዎ አውቃለሁ አልኩ። እንደዚህ ቆሞ እንዲህ አለ፣ እስቲ ስለ እኔ ሞክር አለ። ኢየሱስ ጌታ ነው። እሱ የሞክር ማለት ጸልይ ማለቱ ነው። እኔም በእሱ ላንጉጅ ገባሁና ሊሞክር እሺ፣ ሊሞክር እና እንግዲህ አሁን ጉዳይ ጸልይ አይደለም ሙከራ ነው። እሺ አንተ ማለት እንደ ቤት ስናገር መነጥና ወጣና አለ። የአስመራ ሰው ነው እንዴ? ጠብቶ እንዲህ አለ። በቃ ስራ እንዲህ ነው አለ። ሃሌሉያ። ስራ እንዲህ ነው። በቃ ይሄ ነው ስራ፣ ሁሌ ነው። እሺ አሁን ሌላ አንድ ሞክራ ነው። አሁን ደግሞ ሌላ ሞከራ። እሺ ሌላ ሞከራ ብዬ አሁንም ጌታ ተደግሮ አምን ተናገርኩ። ሁሌ እንዲህ መከሰራ አለ። ውሰድ አለ። ወይ ጥሱ እሱ ውሰድ ሲል ደነገጥኩ። በጌታ ስም አልኩ፣ ብሩ የለም። እኔው ትልቁ ስጋት ትልቁ ስጋት ማለት ሁሉ ይፍረስ ነው። እኔ እንደው ቢፈርስ ይሻለኛል። በሰዓቱ ጨንቆኛል። አሁን ትንቢቱ ብቻ ስለሰማው ጨንቆኛል እንጂ ቦታ አልፈልገውም። እኔ አንደኛ ማቆ ሰው የለም ገና እኔ ቸርች አገልግዬ አላውቅም። ከዛ የስድስት ወር በአንዴ ስጠኝ አለ። በመቶ 10,000 የስድስት ወር ስጠኝ አለ። ሳስቦ የአንድ ወርም የለም የስድስቱም የለም፣ ለእኔ ሁሉ እኩል ነው። የሰማችሁ ነው። ለእኔ የአንድ ወርም የለም የስድስት ወሩ የለም። ስለዚህ ስል ማለት ነው እሱ የአመት ብለን እሺ ነው የሚለው። እሺ አልኩ። እሺ ስድስት ወር ሲባዛ በመቶ 10 ማን ብሎ ደምሮ ማለት ነው የሆነ ቫትዩን ታክሲ እንያላቅን ብቻ ጨማምሯል እና ወደ 8 ገብቷል። ሁሉ ይጻፍ ጻፍ። አንደኛ ገጽ አልቆ ሁለተኛ ገጽ ተጀምሯል። ብሩ እስከዛ የለ። ጆሹዋ ነቢይ ምን ሆነ ነው ይላል። ብሩ አለ? ቆይ ቆይ ብሩ አለ? እንደው ጨንቆኝ አንድ ዞር አልኩ። እንዲህ አልኩ፣ ወንድም እስካሁን የመጣ ነው በብር አይደለም አልኩ። እስካሁን የመጣ ነው በብር አይደለም። ሃሌሉያ። ጆሹዋ እኔን ትቶ ሄዶ እዛ ብር ደርሷል። ከዛ የገረመኝ እየጻፉ እኮ ነው። ልክ መሀል ላይ ደርሶ ክፍያው በቼክ ነው በካሽ ነው አለኝ። የፈለኩ አድርግ አልኩ። ቼክ ልበል በለው፣ ካሽ ልበል በለው። አይጦሶ ከዛ ልክ አሁን ሳየው ገጹ ያለቀ ነው። ጨንቆኛ ቀስ ብዬ ዛበሩ ቀጠጋ አልኩ። ጦሶ ያልኩ የሆነ አጭር ሰውዬ በሩጫ መጣና
ጽሁፍ አለ እዛ የሚከራይ ነው። ግቢ የሚከራይ ነው? አይ ተከራይቸው ነው። እና ለምንድን ነው ለቸርች ነው? እንዲያ ቸርች ስም ምንድን ነው? በሳቱ ስም የለም። አይ አዲስ ነው። ገና አልጀመርክም? አይ ገና መጀመር ነው። አሁን ቸርች ስም እንኳን የለም? አዎ የለም። አይ በርታ፣ እኔም እዚህ አካባቢ ነኝ አለ። በርታ። ከዛ ቀስ እሺ፣ በርታ እሺ። ቆይቼ ቆይቼ እሺ፣ ምን ችግር አለ? እኔ አሁን እሱ የሚያናግረው እየሰማው አይደለም። እኔ ጨንቆኛል። ይሄ ጽሁፉ ነው የማስበው። አይ ችግር የለም። ምን ብር ጎሎብህ ነው? አይ አልጎደለም። እና የለኝም አልኩ። ሃሌሉያ! ለእኔ በሳቱ አልጎደለም፣ እንዳለ የለ። ስንት ትፈልጋለ? እኔ ለማውሰድ አይደለም። ስንት ስል ዝም ብዬ ማለት ነው። 1,000,000 እሺ፣ እኔ እሰጣለሁ አለኝ። አሜን አትልማ? የማውቀው ሰው መሰለ? የቆየው ነቢይ መሰለ? ሰው አያውቀኝ። እኔ አዲስ አበባ ማውቀው በሰዓቱ ከእኔ ጋር ጫት የሚቅሙ ሰው እንጂ ማውቀው እኔ አንድ ጴንጤ ማውቀው እኮ የለም። ይህ የማያውቀኝ ሰውዬ እኔ እሰጣለሁ። ወዲያ ወጣና 1,000,000 ብር ሆንልህ ብሎ እንዲህ አለ። ስመች ታመጣለህ? ጌታ መልካም ነው። እጅ ከፍ አድርግልኝ እስቲ። አታዘጋጅም፣ ይዘጋጅልሃል፣ ይዘጋጅልሃል። ለራእይ የሚሆን ለትንቢት የሚሆን ለጸሎት የሚሆን ለስራ የሚሆን ለኢዳ የሚሆን አንተ ከማታውቀው ቦታ እግዚአብሔር ያዘጋጅልሃል፣ እግዚአብሔር ያዘጋጅልሃል። ሃሌሉያ! ምን ያደርግልሃል? እኔ እንጃ ብቻ ከዚህ ማታ ጀምሮ ያ ትንቢት እንዲፈጸም ያ ነገር ቦታ እንዲያዝ እግዚአብሔር ለህይወት የሚያስፈልግ የተኛው መስፈርት ይሁን ያዘጋጅልሃል። በኢየሱስም ይዘጋጅልሃል። አይታወቅም። ለዛ እኮ ነው ስለ እኔ እየገረመ ልንገራችሁ። ሰውየው ቼኩን ሲሰጥ አንድ፣ ቼኩን ሲመለስ ሁለት። ከዛ በኋላም አላየውም፣ ከዛ ቤት አላየውም። ስመች ብሎ ቼክ ሰጠኝ። ከስንት ወር በኋላ ቼኩን መለስኩ። ያ ሰውዬ ዝምድና የለን፣ ትውውቅ የለን። ቼኩን ሰጠው፣ በዛ እሱን ቀረ፣ እኔን ቀረ። እኔ በሰዓቱ እኔ ነቢይ እስራኤል ይሄ ግራ እጅ ለቀኝ እጅ ራሱ ብር አይበድርም። በሰዓቱ ግራ እጅ እንኳን ለቀኝ ግራ እጅ ራሱ ቀኙን አያምንም። ማላውቀው ሰውዬ አሁን ዛሬ ወጥቼ ዞረ ዞረ ሁሉም ቦታ 1,000,000 ብር ብዬ ብርድር ብት እንኳን ሰው አይደለም ባንኩን አይበድርም። ለዞም ዋስጥራ መቼ ታመጣለህ? እዚህ ፈርም፣ ቼክ አሲስ፣ ስንት ስቃያለህ። በሰዓቱ ግን ድምፁ ስላለ ቃል ስላለ ማነው ማላውቀው ሰውዬ በሩጫ መጥቶ 1,000,000 ብር እኔ ወንድሜ 1,000,000 ብር ለማታውቀው ሰው እንዴት ይሰጣል? ገና ለአዲስ ገቢ ገና ከወላይታ ለመጣው ሰውዬ የአዲስ አበባ ሰውዬ ተነስቶ እስራኤል የሚባለውን ሰውዬ የማውቀው ሰውዬ ዝምድና የለው ሰውዬ 1,000,000 ብር እኔ እንዲህ ብዬ ቃል አውጣለሁ። ለአንድ ክርስቲያን ገንዘቡም ህይወቱም እምነት ብቻ። ዛሬ እምነት ይሰጣል፣ ከነገ ጀምሮ ትወጣለህ፣ ትከናወናለህ። ኢየሱስ ጌታ ነው። በቃ ይሆናል። እስቲ ይሆናል። በዚህ ስለዚህ ዛሬ ማታ ለማስፈጸሚያ የሚሆን ነገር ይጻፍልሃል። ለማስፈጸሚያ የሚሆን ነገር ይጻፍልሃል። አንዳንድ ሰው ዛሬ እዚህ ቦታ ቁጭ ብላችኋል። በቅርብ ጊዜ ውስጥ ለአንዳንዱ ቤት ይገዛል፣ ለአንዳንዱ መኪና ይገዛል፣ ለአንዳንዱ ዕዳ ይከፈላል፣ ለአንዳንዱ ራእይ ስራ ይጀምራል፣ ለአንዳንዱ ሰዎች ይፈወሳሉ። እግዚአብሔር ከአንተ ጋር መሆኑ ሰው ሁሉ ማወቅ ይጀምራል። የእግዚአብሔር ክብር እንዲገለጥ ነው እንጂ ነው ያለው። የእግዚአብሔር ክብር እንዲገለጥ ነው እንጂ ሊያዋርድ አይደለም። ከዚህ ማታ ጀምሮ ታያለ፣ ነገር ሁሉ ይሰበሰባል።
እነዚያ ያደረቁ ያንቺ ተስፋ ያንቺ እቅድ ያንቺ ራይ ያንቺ አላማ ይሁን የሚባል አዋጅ ሁሉ አልቆልሽ ወደ እጅሽ ይገባል። ኢየሱስ ጌታ ነው። እኔ የምሰማ ይሄ ነው። አንዳንድ ሰዎች ከታች ተደስቶ ወደ ዋና ቦታ ይሻገራሉ። የእግዚአብሔር መንፈስ ያገኛቸዋል። ተደርጎ የማይታወቅ ነገር ባታ ይጀምራል። ሃሌሉያ። ስለዚህ ከዚህ ማታ ጀምሮ አይዛብን አናውጣለሁ። ከዚህ ማታ ጀምሮ ሰዎችን አናውጣለሁ። ከዚህ ማታ ጀምሮ መንግስትን አናውጣለሁ። ከዚህ ማታ ጀምሮ ቤተሰብ ሁሉ እኔ አናውጣለሁ። እኔ ከአንተ ጋር ይሆናለሁ። ከዛሬ ጀምሮ ይባርካለሁ። በጎን ያለው ነካርግና ከዚህ ማታ ጀምሮ ትባረካለህ። ሃሌሉያ። ለረጅም ጊዜ የቆየው ራእይ ሁሉ ከዚህ በኋላ ወደ ዋና ቦታ ይሻገራል። እግዚአብሔር ከአንተ ጋር ይሆናል። አብርሃም ይስሐቅን ይዞ ሲሄድ ሄዶ ማለት ነው በጉ ነው ያገኘው። ይሄ በግ የማይሁን በፊት ጅብ የነበረው በግ ይሁን ቀብሮ የነበረው በግ ይሁን የሆነ ሰውዬው ይሁን ሁኔታው አይታወቅም። ግን በሰዓቱ የሚያስፈልገው በግ ነው የሚያስፈልገው። በሰዓቱ እሺ፣ በሰዓቱ ብለህ ሲል በሰዓቱ በግ ነው የሚያስፈልገው። አሁን በጉ የማ ከየት እንዴት ያውላችሁ። ልክ እግዚአብሔር ሲሰራ የተኛው ኤ.ደብሊው.ኤች ወርድ ጥያቄ አያስፈልግም። እንዴት ሆኖ ቤት በኩል ከየት ምን ይህ ሁሉ አንተን አያገባም። ሃሌሉያ። አሁን ቆይ እጅሽን ከፍ አድርግና ያዥ። እንደዚህ ምን ማለትሽ ነው? የእግዚአብሔርን ስራ በአእምሮ መገመት አልችልም። ሁሉ ሰው እንደዚህ ይዛል። ያዛ ያዥ። እንደዚህ ይዘሻል አይደል? ይዘሻል። ምን ማለትሽ ነው? እኔ መልስ የእግዚአብሔር ስራ የእግዚአብሔር መንገድ እንዴት አድርጎ እንደሚያከብረኝ እንዴት አድርጎ እንደሚያሻግረኝ እንዴት አድርጎ ከዚህ ጉድ እንደሚያወጣኝ እኔ በራሴ መገመት አልችልም። ልብደይ ግን አውቃለሁ እሱ አሁንም ይችላል። ሃሌሉያ። እኔ ዛሬ ይሄ ነው የምሰማኝ፣ ተደርጎ የማይታወቅ ነገር ባንተ ይጀመራል። ፈበረሴ የሁላችሁ እንደምታውቁ ለኤልያስ እንዲህ አለው ራሱ እግዚአብሔር። ኤልያስ አቤት በርታ አለው። አሁን በዚህ ሰዓት በሰው ዘንድ ቆሎ እንኳን የለም። ሰው ሁሉ ተቸግሯል፣ ተጨንቆ ነው ያለው። አዎ አንተ ነቢይ ነህ። አዎ አንተ የኔ ሰው ነህ። አዎ ዩ አር ማን ኦፍ ጋድ። አዎ አለ ዘናብሩ ዩ አር ማን ኦፍ። ስለዚህ አለው ቆሎ አንተን አይመጥንም አለው። ላንተ በየጊዜው በየሰዓት ጧት ጧት የሚያመጣ ሰው አዘጋጅቼልሃለሁ። አንዴ በልተህ ያደረው የቆየው የዞረ ምግብ አትበላም፣ ቁርጥ ይመጣል ብሎ ሲናገር ኤልያስ ደስ አለው። ቁርጥ አው ደስ አለው ነው አው ቁርጥ አው እሺ አለ። ከዛ እኔ ምን ያው ማን ነው ቁርጡን የሚያመጣልኝ ሲማተ ቁርጥ አው ቁራ አለው። ማ ቁራ ቁርጣ ቁርጣ ቁራ አው። ከዛ በፊት ኤልያስ ስለ ቁራ ያውቃል። በኖህ ጊዜ እስቲ አየሩን ቼክ አድርግ እንዴት እንደሆነ ተብሎ ለቼክ አፕ ወጥቶ ማነው ሲመቸው በዛው የቀረ ራሱን የሚወድ አውሬ ነው። ኤልያስ እውቀቱ አለ ሂንቱ አለ ስለ ቁራ። እንዴ ቁራ እኮ ማለት ራሱን የሚወድ እኮ ነው። ለሰው የማይሆን እኮ ነው። አዎ እንደ በኖህ ጊዜ እኮ እንዲህ እንዲህ ሆነ። አዎ ራሱ የሚወድ ነው። ታዲያ ይሄ ቁራ እንዴት ለኔ ያመጣል ሲል ማለት ነው። እስከ ዛሬ በህይወቱ ለሰዎች መልካም ስራ ሰርቶ አያውቅም። ግን ከዚህ ማታ ጀምሮ ማለት ነው ለአንተ መልካም ያደርግልሃል። አሜን አትልማ? በእድሜ ዘመኑ ለሰዎች መልካም ስራ ሰርቶ የማያውቁ ሰዎች ለአንተ ይተባበራል፣ ለአንቺ ይተባበራል። እስቲ ለኔ ብለህ ያውላችሁ የምታውቀው ሰው አይደለም፣ ዘመድ አይደለም፣ ጓደኛ አይደለም፣ ከውጭ አይደለም፣ እንትን አይደለም። አንተ የምታውቀው ሰው አይደለም። አንተ የማታውቀው ሰው አንተ ከማታውቀው ቦታ እግዚአብሔር አስገራሚ ሰዎች ያስነሳል። ነካር ግና እንትና እንትና አትየው በል እንትናም አትየው
እንትና ተስፋ ታደረገ እግዚአብሔር ግን አንተ ማታቆሶ ዛሬ ማታ ያስነሳል ማታቆሶ ሲማላቆሶ ብለሰ እኔ ይሄ ነው የምሰማኝ እንደው አንተ ተሰውደ ሀለስ ካውንት ድረስ አንተ ነኝ ያበላሾ እንትና እኔ የማውቀው ወንድሜ አጎቴ ነቢ ፓስተር ያልሽ አንቺ ነሽ ዛሬ ማታ እያሽን ወደ ላይ ከፍ አድርግ ወደ ላይ እግዚአብሔር ሆይ አይኖቼ ወደ አንተ ናቸው አይኖቼ ወደ አንተ ናቸው ለኔ የሚሆኑ ሰዎች ዛሬ ማታ ይነሱ የገረመኝ ልንገራችሁ ከነገ ጀምሮ ወደ አንዳንድ ሰው ማነው እንዴት ወደ አንተ መጣ የሚባሉ ሰዎች አንተ ጋር ይመጣሉ የሰማችሁ ነው እንዴት አንተ ጋር መጣ እንዴት አንተን አናገረ እንዴት ይሻለ እንዴት የጉዳይ እንደዚህ ሆነ እንደዚህ አይነት ሰዎች ላንተ ይነሳሉ ላንቺ ይነሳል ሃሌሉያ እግዚአብሔር ለብዙ ሰዎች ለአንዳንዱ ዶክመንትን ያዘጋጃል ለአንዳንዱ ሶር ያዘጋጃል ለአንዳንዱ መንገድ ያዘጋጃል ለአንዳንዱ ክብር ያዘጋጃል ብቻ የሆነ ጉዳይ ይዘጋጅልሃል ወይኔ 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 አሜን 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 አትሉማ ገርሞኛ እንዲህ በላችሁ ያኔ ነው አሁን የመውጣት ግዘሽ ደርሷል አሁን የመውጣት ግዘሽ ደርሷል አሁን የክብር ግዘሽ ደርሷል አሁን የፈውስ ግዘሽ ደርሷል አሁን ግዘሽ ደርሷል ሃሌሉያ እሺ ግዘሽ ደርሷል ሰንደ ስለዚህ ግዘሽ ደርሷል አሁን ተሰውረህ አትቆይም አሁን ከዚህ በኋላ ትገለጣለህ አሁን ትገለጫለሽ ያውላችሁ ከዛሬ ጀምሮ ብዙ ሰዎች ለወንጀል አይደለም ለክሳራ አይደለም ለሞትም አይደለም ለውርደት አይደለም በክብር ትገለጣለህ ኃይል ትገለጣለህ ለዋናው ትገለጣለህ አውሪያ ባንተ ይሞታል ሃሌሉያ ዛሬ ይሄን አመሰማው ለብዙዎቻችሁ የሚሆን የምስራች አያለውና ለብዙዎች የሚሆን የክብር አያለውና ለከን ያገኛቸዋል አንዳንዱ ይፈወሳል አንዳንዱ የሆነ ጉዳይ ይሆንልሃል አለ ጌታ እግዚአብሔር ማን የማይዘጋ ትልቅ በር ከፈቸልሃለሁ ሃሌሉያ ያውላችሁ ከዚህ ጉባኤ ውስጥ ደንብ አስከባሪ ይነሳል የምድርቱን ስነ ስርዓት የሚያስከብሩ ሰዎች ይነሳሉ ጨለማ ኃይል የነ ሰዎች ይነሳሉ የእግዚአብሔር ባንተ ይገለጣል እስቲ እኔ በዚህ ከዚህ በኋላ ደንብ አስከባሪ ነኝ በዚህ እኔ ያለው በዚህ አውሪው አይነክ ስምርት ያንደ እንደ ሰዎች ይነሳሉ ኢየሱስ ጌታ ነው ወይኔ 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 እስከ ዛሬ ዓለም እንኳን የምትጠብቀው ያንተን መገለጥ ነው ስለዚህ ከዚህ በኋላ እውነቴን አምለሽ አትሰወረም ያውላችሁ የዘጠኝ ወር ህፃን ልጅ ያዘች እናት እንዲህ ብታደግ አይሸፈንም አላስፎግርም ብትይ እንኳን የሚያስፎግር ክብር ይገለጣል በቃ የማይሸፈን የማይሰወር ሃሌሉያ እንዴር ግዜ ለካ በለሲ ቦርጅና እንስ ይለያል አህ ቦርጅና ጽንስ ቦርጅና ጽንስ እንዴር ቦርጅና ጽንስ ይለያል በሬ ውስጥ ያለው ከዚህ በኋላ ይወለዳል ይገለጣል ሃሌሉያ በዛው የሚቀር አይደለም ሽው ውስጥ ያለው ጻቃሽ ይገለጣል ይገለጣል ያው በሚድል ላይ ትገለጣለ ሃሌሉያ መቼም ጽንስ ይወለዳል ቦርጭ ነው 10 አመት 4 አመት 20 አመት የሚቆየው እስከ ዛሬ አርግዘሻል አሁን ግዘሽ ደርሷል ያንቺ ክብር ከዚህ በኋላ ለሰዎችም ይታያል ያየው ሁሉ እውነትም እግዚአብሔር ካንተ ጋር አለ እግዚአብሔር ካንተ ጋር አለ እግዚአብሔር ካንቺ ጋር አለ እዘና በቤትሽ ይሰማል ሃሌሉያ አንዴ ቁጭ በይ በጎን ያው እንዲበል ወንድም እስመ ይበል እኔ በክብር ሊገለጥ ነው አሁን ዛሬ ያለበት ህይወት
አይመጥነኝም። እኔ ከሆንኩ በርቲ ከዚህ በኋላ መሄዴ ነው። ዛሬ ማታ ከኔ ጋር ፎቶ ብትነሽ ይሻላል። አሁን ስልኪን አውጣና ፎቶ ተነሱ። አሁን ሁሉ ሰው ስልኩን ያወጣል። በጎን ያለው ጥቁር ይሁን ቀይ ይሁን ምን ይሁን ስልክሽን አዙረት እዛ ትነሳላችሁ። በለው እንዲህ በለው። ከዚህ በኋላ በሴ እንዳንተ አይነት ሰው ከኔ ጋር መሆንም አይችልም፣ ልታገኘኝ አትችልም። እንኳን አንተ እሱም አያገኘኝም፣ እኔም አልገኘም። አሁን ስልካቸውን አዙረና ፎቶ ትነሳላቸው። ድጋሜ ስለማትገናኙ ተነሱ። ዋና ዋና ፖይንት ይናገርና ከዛ ጸልላችኋለሁ። የመጀመሪያው ልንገርሽ፣ በህይወት እያለሽ ያዘንሽው አንቺ ራስሽ በቅርብ ጊዜ ውስጥ በህይወት እያለሽ ለምስጋና ትቆሚያለሽ። አመን አቴማ። ሁለተኛ ነገር ይዘጋጀልሻል። ይዘጋጀልሃል። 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 ሶስተኛ ነገር ማን ወጀ የሚያሳይ እላቻታ ኮረጀነት ከማማሳ ኮረጀነት ከ ሶስተኛ ነገር ነገርሽ ህይወት ያገኛል። አራተኛ ነገር አልቆ ታገኛለሽ።
ሆኖ ታገኛለሽ፣ ሆኖ ታገኛለሽ። ኢየሱስም አጸናሁላቸው። አንዴ ቁጭ በሉ። ሲሆን ኮንክሉዥን ይኸውላቸው፣ ከእግዚአብሔር አፍ የወጣው አንዳንድ ሰዎች ከምትወደው ነቢ፣ ከምትወጂው ፓስተር፣ ከምትወጂው ሐዋርያ ወይ በራሳችሁ አይተሻል፣ ሰምተሻል፣ ወይ ሰምተሻል፣ ወይ አይተሻል፣ እርግጠኛ ሆነሻል። ግን ትንብቱና ኑሮሽ አይገናኛል። ትንብቱ እያለ ሁለት አንድ ትንብቱ ቆይቷል፣ ሁለተኛ በሽቶም ሀዘንም ቀጥሏል፣ ቀጥሏል፣ ቀጥሏል። የአንዳንዱ ልበላሽ ነው፣ ለአንዳንዱ ተበላሽቷል። የሚሆን አይመስልም፣ ግን ቃል አለ። ቃል እያለ ተበላሸ። ስለዚህ እንዲህ ይሆናል። በእርግጥ ከእግዚአብሔር የወጣ አፍ ቃል እያለ ሊያምሽ ይችላል፣ ነገርሽን ልታምም ይችላል። ቃሉ እያለ ማለት ነው ነገርሽ ወዲህ ወዲህ ሊል ይችላል። ቃል እያለ ነገርሽ በአንቺ እይታ የሞተ ሊመስልሽ ይችላል። ግን ቃል እያለ ነገርሽ አይበሰበስም፣ ነገርሽ አይበሰበስም። አንድ ቻንስ አለ። ትላንትና የሰማው ቃልሽ ያን የወደቀው የጠፋው ክብርሽ ይመልሳል። ስለዚህ በቅርብ ጊዜ ውስጥ ለብዙዎቻችሁ እንዲህ የምታይ ጉዳይ በቤትሽ ይሆናል። ሁለት እጅ ከፈር ጊዜ ሁለት እጆቻችሁ ወደ ላይ ስ ሁለት እጆቻችሁ ወደ ላይ ከፈር ጊዜ ሁለት እጅሽ ከፈር ጊዜ በጌታ በኢየሱስም የተኛው ጥያቄ ይመለስ። ሸክማችሁ ሁሉ ከእናንተ ይነሳ። የሐዘን ቀንበር ይነሳ። ታሪካችሁ ይለወጠ። መንገዳችሁ ያማረ ይሆን። ዓላማችሁ ይታደስ። ፈጽሞ ክፉ አገኛቸው። ገበኪን አግኝተሻል። በኢየሱስ አጸናውልሽ። እስያነ በደንብ አወዛወዝ። እስያነ በደንብ አወዛወዝ። ወደ ላይ እጆች ቆማችሁ ሁላችሁ በእጆቻችሁ ቁሙና ሃሌሉያ። እስቲ ሆነ ልበሱ አንዴ። እስቲ ወሰርኩ በልሲ ሶስት አራት አምስት ስድስት ሰባት